ቢዓል አይጻረርም። ሌላው የሼህ አብዱላህ አልሐረርይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻለን ኢንሻ አላህ። ወለይናቸው እናንተ ባታውቋቸውም ዲኑን ቀጥ አድርገው ይዘው 100 ዓመት የከደሙ ተውሒድን ያሳወቁን አላህ ከፈጠረው ፍጡር ከዓርሽ ከኩርሲ ከሰማይ እንደማይፈልግ በቦታ በአቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው። እሳቸውን ብናገኛቸው ኑሮ የቅብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።